በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች በዮሐንስ ንስሐ ድረ ገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋህዶ ሃይማኖት ልጆች የዚህ የታላቁ መንፈሳዊ ፕሮግራማችን አባላት የሆናችሁ ወገኖቼ፣ ከሁሉ በማስቀደም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ለሁላችንም ምስጢሩን፣ ጥበቡን፣ ማስተዋሉን ሁሉ እግዚአብሔር አምላክ ይግለጽልን። የእመቤታችን አማላጅነት፣ የቅዱሳኑ ጸሎትና ምልጃ፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን። ወገኖቼ የዚህ መንፈሳዊ ፕሮግራማችን ቤተሰብ የሆናችሁ ሁላችሁም እና ይህንን አሁን በድምፅ የሚተላለፈውን መልእክታችን የምትከታተሉ ሁሉ ዛሬ የሁላችንም አባት፣ አስተማሪ፣ እረኛ የሆኑ አንድ የቤተ ክርስቲያን ታላቅ አባት ሊቀ ጳጳስ ይዤላችሁ ስለቀረብኩኝ እግዚአብሔር ዛሬ የፈቃዱ ሁኖ ከብዙ ጊዜ ቆይታ በኋላ ከጊዜ ቀጠሮ በኋላ ዛሬ ብፁዕነታቸውን ለማግኘት በመቻሌ ለሁላችንም ለመንፈሳዊ ሕይወታችን ጥንካሬና ጽናት፣ ብርታት በሃይማኖት በምግባር በትሩፋት በርትተን ጸንተን እንድንቀጥል የሚያስችል አባታዊ ምክርና ቃለ ምዕዳን ይሰጡናል። ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት እና የከሚሴ ሀገረ ስብከት ሊቀ ጳጳስ ዓለም አቀፍ የሆነው ቅርስና ገዳም የቅዱስ ላሊበላ ገዳም የበላይ ጠባቂ መሆናቸውን አስቀድሜ ለወገኖች እየገለጽኩላችሁ ብፁዕነታቸው ሁላችሁም እንደምታውቁት በዚህ በፈተናውና በመከራው ጊዜም ከመንጋው ሳይለዩ በሀገር ላይ በደረሰው ወቅታዊ ጉዳይ ያንን ሁሉ የሰማዕትነት ጽዋ የተቀበሉና ከመንጋው ጋር አብረው በመከራ የቆዩ አባታችን ናቸው። በአጋጣሚ ይህንም መገንዘብ ስላለባችሁ ነው። እንግዲህ ብፁዕ አባታችን ረዥም ጊዜ ባይኖራቸውም አጠር ያለ የአባትነት ምክራቸውን ቃለ ምዕዳናቸውን በብዙ ነገር ሁላችሁም መረዳት ያለባችሁ እኒህ ብፁዕ ሊቀ ጳጳሱ በወንጌል አስተማሪነት ወይም ደግሞ ለወንጌሉ መልእክት እጅግ የቀረቡና የሁሉንም ሕሊና ሊገዛ የሚችል ጸጋ ያላቸው ብፁዕ አባት ናቸው። ወደ እሳቸው እወስዳችኋለሁ። ብፁዕ አባታችን መልካም ፈቃድዎ ሆኖ ይህንን መልእክት ለማስተላለፍ ፕሮግራሙን ስላከበሩልኝ፣ ስለተገኙልኝ እጅግ አድርጌ አመሰግናለሁ። አሁን የብፁዕነቶ መልካም ፈቃድ ሆኖ የዕለቱን የአባትነት አጠር ያለች መልእክትና ቃለ ምዕዳን እንዲያስተላልፉልን በእግዚአብሔር ስም በታላቅ ትሕትና እጠይቃለሁ። ብፁዕ አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የዮሐንስ ንስሐ ድኅረ ገጽ በሚለው መንፈሳዊ አገልግሎት ሁልጊዜ በመስጠት እግዚአብሔርና ሰውን የሚያገናኙ ሊቀ ሕሩያን ሰርጸ አበበ እንዲሁም በየትኛውም የዓለማችን ክፍል ሆናችሁ እግዚአብሔር በዚህ መንገድ የሚያስተላልፈውን ድምፅ በመስማት
ወደ እግዚአብሔር እየቀረባችሁ የአባታዊ ፍቅሩ ተጠቃሚ የሆናችሁ ምእመናን፣ ምእመናት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። አምላካችን እግዚአብሔር በታላቁ ነቢይ በኢሳይያስ በኩል ለሕዝበ እስራኤል ካስተላለፋቸው የጥሪ ድምጾች መካከል አንዱ ነው። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ስናነብ የምናገኘው የእግዚአብሔር የአባትነት ጥሪ ነው። እኔ አሁን ብዙ መልእክት ለማስተላለፍ ጊዜውም ዝግጅቱም ኑሮኝ አይደለም። የሆነ ሆኖ ግን በዚህ መርሃ ግብር የምትጠቀሙ ወንድሞች፣ እህቶች ብዙ መሆናችሁን ቀደም ሲል መረጃው አለኝና እንዲያው ይህንኑ ለማበረታታት ነው። ሰፊ ትምህርቱን በተመረጠ ርዕስ ሁል ጊዜ ከቤተ ክርስቲያናችን ሊቃውንት መካከል አንዱ የሆኑት ሊቀ ኅሩያን ሰርጸ አበበ እያስተማሯችሁ እንደሆነ አውቃለሁኝ። እኔ እንደው እንዳልኳችሁ ደስ ስላለኝ በዚህ ዘመን ቴክኖሎጂውን ለክፉ ነገር ከመጠቀም ይልቅ በዚህ አይነት መልኩ ለበጎ ነገር መጠቀም ብልህነት መሆኑን ብታውቁትም አጽንኦት ለመስጠት ነው። እንደው ይህንኑ ሀሳቤን ስገልጽ በእግዚአብሔር መመሪያ፣ በእግዚአብሔር የፍቅር ጥሪ ርዕስ ብነሳ መልካም ነው ብዬ ነው። እግዚአብሔር ምን ጊዜም ቢሆን ሰዎች ሁሉ ወደ እሱ እንድንመለስ ስጋ ጎትቶን የስጋ ባህሪ መላካዊውን ባህሪ ወደ ኃጢአት፣ ወደ እንስሳት ዓለም፣ ወደ እንስሳት ግብር ቢያወርደውም በርትተን የእርሱን ኃይል የእርሱን እርዳታ ተመርኩዘን ለመነሳት ፍላጎት እንዲኖረን ይጠብቃል። ለዚህም ነው እናንተ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ የሚለው ምን ያህል ርኅሩህ መሆኑን፣ ምን ያህል ቸር መሆኑን፣ ምን ያህል ፈላጊያችን መሆኑን የሚያመለክት ድምፅ ነው። ሕግ ተላላፊዎች ሆይ ከጽድቅ ይልቅ ኃጢአትን መርጣችሁ በኃጢአት ተጉዛችሁ ሕግን የተላለፋችሁ ሆይ ተመለሱ፣ ንስሐ ግቡ ሲል ማንም አይጥፋብኝ ማለቱ ነው። ማንም እንዳይጠፋ እየፈለገ ነው። ይሄ የፍቅር ጥሪ ነው። አንድ የበላይ ባለስልጣን በማስፈራራት በማስጨነቅ የሚሰጠው መመሪያ አይነት አይደለም። ወገኖቻችን፣ ይሄ የሁላችን አባት የሆነው እግዚአብሔር የፍቅር ጥሪ ነው። ልጆች አትጥፉ፣ ተመለሱ ማለቱ ነው። እኛ ስንመለስ ምን ማድረግ እንደሚችል ያውቅበታል። ንስሐሰ ትሬስዮ ለዛ አበሰ ከመዘይ አበሰ ንስሐ የበደለውን ሰው እንዳልበደለ ያደርገዋል ማለት እግዚአብሔር በተመለስን ጊዜ ያንን የበደል የዕዳ ደብዳቤያችንን ይቀዳል ማለት ነው። ይቀዳል፣ ፋይሉ ይዘጋል።
በፍቅር ይቀበለናል። መጀመሪያ በንጽሐ ጠባይ ከእናት ከአባት በተገኘንበት ደረጃ ያስቀምጣል ማለት ነው። ስለዚህ እስራኤል ሲስቱ፣ እስራኤል ሲያጠፉ በተለያዩ ነቢያት አማካኝነት ይህንን የአባታዊ ፍቅሩን ጥሪ ያስተላልፍ ነበረ እና በነቢዩ በኢሳይያስም ዘመን እንዲህ ወደ ኃጢአት የማዘንበል ችግር እስራኤልን ይገጥማቸው ነበርና ይጥፉ አላለም። እናንተ ተላላፊዎች ንስሐ ግቡ። ያው ንስሐ እንደተማራችሁት ንስሐ ማለት መጸጸት፣ ማዘን፣ መመለስ፣ ክፉ አመልን መተው፣ የጠባይ ለውጥ ማምጣት ማለት ነው። አሁን ንስሐ ግቡ ሲል እንደው በክፉ ስራችሁ ከእኔ ተለይታችሁ እኔ የማልወደውን በመስራታችሁ ተጸጸቱ፣ ተመለሱም የጠባይ ለውጥ የአመለካከት ለውጥ አምጡ፣ ክፉ አመላችሁን ተዉ፣ ከእኔ ጋር ሁኑ ማለቱ ነው እና ይሄ ትልቅ ጥሪ ነው፣ ትልቅ ጥሪ ነው። የምትማሩበትም ድረገጽ ስም ይህንኑ ነው የሚያሳየው። ከዛም በኋላ 5500 ዘመን ሲፈጸም ክርስቶስ ተወልዶ ለተወሰኑ ወራት ቀደም ብሎ ለክርስቶስ መንገድ ጠራጊ የሆነው ዮሐንስም ርዕሰ ጉዳዩ ይሄ ነበር፣ ንስሐ ግቡ ነው። በመቀጠል የዮሐንስ ጌታ የሁላችን አባት ክርስቶስም ዮሐንስ የማስተዋወቅ ስራውን ከጨረሰ በኋላ አገልግሎቱን ሲጀምር ክርስቶስም ንስሐ ግቡ ነው። እርሱ 3 ዓመት ከ3 ወር ያሰለጠናቸው ደቀ መዛሙርቱም ክርስቶስ ወደ ሰማይ ካረገ በኋላ የእነሱም ርዕሰ ጉዳይ ይኸው ነው፣ ንስሐ ግቡ ነው እና ሰው ዳግም የሚወለድበት ወደ እግዚአብሔር የሚገናኝ የሚመጣበት ከእግዚአብሔር ጋር አንድ የሚሆንበት በጎ እድል ማለት ይኸው ንስሐ ነው። እና የሐዋርያት ርዕሰ ጉዳይ የክርስቶስ ርዕሰ ጉዳይ የክርስቶስ መንገድ ጠራጊ የሆነው የቅዱስ ዮሐንስን መጥምቅ ርዕሰ ጉዳይ የመጀመሪያው ይሄ ነው። እና ይሄ ስም መመረጡ በጣም ጥሩ ነው። መቼም የዮሐንስ ንስሐ ስንል በቀጥታ ትርጉሙ ብዙ ላይ አስኬድ ይችለን ይሆናል። የዮሐንስ የመጸጸት የማዘን የመመለስ ተብሎ ሊፈታ ይችላል። ግን የዮሐንስ ንስሐ የተባለው ዮሐንስ ርዕሰ ጉዳይ አድርጎ የተናገረው ትልቁ ርዕሰ ጉዳይ ንስሐ ግቡ የሚል ስለሆነ ነው ይሄ ስያሜ የተሰጠውና በተለይ አሁን ያለንበት ብዙ ምዕመናት ከእግዚአብሔር ጋር የተገናኙበት የኃጢአትን ለምድ አውልቀው የጣሉበት ሰውና እግዚአብሔር የተገናኙበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን በሁሉም አኃት አብያተ ክርስቲያናት ታውጆ በአንድነት ምዕመናን የተጠቀሙበት ብዙ ርኩሳን የተባሉ ሰዎች ቅዱሳን የሆኑበት ወቅት ነው የአብይ ጾም ወቅት። ስለዚህ በዚህ ወቅት ከምንጊዜውም በላይ ወገኖቻችን እግዚአብሔር መንፈስ ቅዱስ ያበርታችሁና ወደ እግዚአብሔር መመለስ፣ ልብን ወደ እግዚአብሔር ማምጣት መመለስ፣ ክፉ አመልን መተው፣ መጸየፍ፣ ከዛ ለመውጣት ማልቀስ፣ ከዚህ የኃጢአት እግር ብረት አስፈታይ ብለን ወደ እግዚአብሔር መጮህ ይገባናል እና በዚህ ወቅት ይህን ልንጠቀም ይገባል። እንዳልኳችሁ እንደው ይህን ለመተዋወቂያ እንደ ርዕሰ ጉዳይ አደረግኩ እንጂ በሰፊው ርዕስ ይዤ ለማስተማር ተዘጋጅቼ እንዳልመጣሁ መግቢያ ላይ አስተዋውቅ ያለው። በጥቅሉ ግን ፕሮግራሙ ደስ ስላለኝ ብዙ ነፍሳት እየተረፉበት መሆኑን ቀደም ብዬ ስለሰማው በርቱ ለማለት ነው። በርቱ በርቱ። የፌስቡክ የዩቲዩብ ሁሉንም እንደው ወቅቱ የፈቀደልን አፕሊኬሽኖችንም ተጠቅመን
ከእግዚአብሔር ጋር እንገናኝ፣ ወደ እግዚአብሔር እንድረስባቸው። ብዙ ሰዎች ለኃጢአት ተጠቅመውበታል። ይህ ኃጢአትን በየአይነቱ ሰርተውበታል፣ ሙተውበታል። እኛ ደግሞ የጽድቅ አይነትን እንስራበት፣ እንዳንበት፣ እንነሳበት። በየትኛውም ዓለም ሆነን ግን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ውስጥ እንዳለን ሆነን መጽደቅ እንችላለን፣ መማር እንችላለን። ዘመኑ ጥሩ እኮ ነበር፣ አልተጠቀምንበትም እንጂ እንደዚህ ዘመን ሰው ልጽደቅ ቢል የሚጸድቅበት መንገድ ክፍት የሆነበት ዘመን መች ነበረ? በእውነት አባቶቻችን ብዙ የሚያግዙ ነገሮች ባልነበሩበት ዘመን ተምረዋል፣ አውቀዋል፣ ጸድቀዋል። እኛ ደግሞ በበለጠ በበለጠ ጽድቅ እንድንሰራ መንገዶች ክፍት ነበሩ። መጻሕፍት እንደ ልብ የተጻፉበት ዘመን ነው። መጻሕፍት ኮፒ የሚሆኑበት ነገር በጣም ቀላል ነው። ከአንድ የዓለም ክፍል ሆኖ በሌላው የዓለም ክፍል ላለው ወገን መልእክት ማስተላለፍ የተቻለበት ዘመን ነው። ማንም ሰው ካህን አጣው፣ ማንም ሰው መካሪ አጣው ብሎ የሚቆዝምበት ዘመን አይደለም። የትኛውም የዓለም ዳርቻ ሆኖ የቤተ ክርስቲያንን ድምፅ፣ የእግዚአብሔርን ድምፅ መስማት የሚችልበት መንገድ መሰላል ተዘርግቷል። መምህራኑም አሉና ይህንን ዘመን በዚህ መንገድ መጠቀም፣ ይህንን እድል በዚህ መንገድ ማዋል ብልህነት ነውና ወንድሞቻችን በርቱ፣ እንዳንበት፣ እንጽደቅበት። ይህን ጊዜ እናድንም እናድንም። ሌላውን እንጥራ፣ ሌላውን እናቅምሰው፣ ይህንን የመዳንን መንገድ እናሳየው ለማለት ነው የገባሁትና እግዚአብሔር አሁንም ያበርታችሁ ያበርታችሁ። ይህንን መዋዕለ ሱባኤ በረከተ ስጋን በረከተ ነፍስን ህይወተ ስጋን ህይወተ ነፍስን የምታተርፉበት ሱባኤ ያድርግላችሁ ያድርግልን። መርገመ ስጋን መርገመ ነፍስን ደዌ ስጋን ደዌ ነፍስን አርቀን በንስሐ ታጥበን በእግዚአብሔር ፊት በባለሟልነት መቆም የምንችልበትን አቅም የምናተርፍበት መዋዕለ ሱባኤ ያድርግልን። እግዚአብሔር ከሁላችሁ ጋር ይሁን። እሺ፣ ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከትና እንዲሁም በአማራ ክልል የኦሮሚያ ልዩ ዞን የኬሚሴ ሀገረ ስብከት ሊቀ ጳጳስ የታላቁ ዓለም አቀፍ ገዳም ወይም ቅርስ የቅዱስ ላሊበላም የገዳም የበላይ ጠባቂና የቅዱስ ሲኖዶስ አባል በሌለዎት ጊዜ ብዙ ፈላጊ እያለ ሰዎች ሁሉ በውጭ ቁመው እርሶን ለማግኘት ከእርሶ በረከት ለመቀበል ዛሬ እንቅልፍ የሚነሳውን የቤተ ክርስቲያን ሥራ ከእርሶ ጋር ሆነው ለማገልገል እየጠበቁዎት እያሉ ይህንን ወርቃማ የሆነውን ለልጆችዎ ጽናትና ብርታት ሊሆን የሚችለውን መልእክት አስተላልፋለሁ፣ ፈቃደኛ ነኝ ብለው ጊዜዎትን ሰውተው በዚህ ሰዓት ተገኝተውልኝ በዚህ በዮሐንስ ድረገጽ መንፈሳዊ ፕሮግራማችን ለምናገለግላቸው ኦርቶዶክሳውያን የተዋህዶ ልጆች ሁሉ ይህንን አባታዊ መልእክት፣ ምክር፣ ቃለ ምዕዳን ስላስተላለፉልኝ በእግዚአብሔር ስም እኔም በልጅነት መንፈስ ምስጋዬን አቀርባለሁ። እናንተ የዚህ ፕሮግራም ቤተሰብ የሆናችሁ ወገኖች ሆይ ከዚህ መንፈሳዊ አገልግሎት ጎን አባቶቻችን እንዳሉ ማወቅ ያለባችሁ ሁላችሁም በጽናትና በብርታት በዚህ ነገር ከሁሉ አስቀድማችሁ መበርታት ያለባችሁ እንዲህ አይነት እኛን በመንፈስ በጸሎት በሁሉ ነገር ሊያስቡን የሚችሉ አባቶቻችን ከጎናችን ስላሉ ይሄን ማወቅ አለባችሁ። ይሄ ለእኔም ለእናንተም ትልቅ እድል ነው ማለት ነው። ዛሬ ብዙ የምንቅበዘበዝበት የምንይዘውን የምንጨብጠውን የምናጣበት ብዙ አጋጣሚዎች አሉ። ከነዚያ የተሻለ የሆነው ነገር ግን በአባቶቻችን ጸሎትና ምክር የተጠበቀ በቤተ ክርስቲያኒቱ ቀኖናና ስርዓት እንዲሁ ጸንተን የምንኖርበት መልእክት ስለሆነ እየተላለፈ ያለው እንግዲህ ይህንን ትምህርታችንን እንደምታውቁትም በቴሌግራም እንዲሁም በድረገጽ በዩቲዩብ እና በሌላም ቻናል እንደሚተላለፍ
ለዓለም ሁሉ እንደሚዳረስ ሁላችሁም ከዚህ ቀደም ለሁሉም አዳርሱ። የእግዚአብሔር ቃል ለሁሉ ይዳረስ እንዳለ ሐዋርያው ለሁሉ ማዳረስ አለባችሁ። ብዙ ነፍሳት ይዳኑ እንዳልናችሁ የብፁዕነታቸው ለሁላችንም ሕይወት የሚሆነውን ይህን ቃለ ምዕዳንና ወደፊትም ደግሞ አባቱ ነውን ሊቀጥሉ ለገቡልን ቃል ሁሉ ለሁሉ ማዳረስ ብዙ ሰዎች ወደ ንስሐ እንዲመጡ እናንተም በየበኩላችሁ በየድርሻችሁ ሐዋርያ እንድትሆኑ በእግዚአብሔር ስም እኔ ማደር አላችኋለሁ። እንግዲህ በብፁዕነታቸው ላይ አድሮ የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። አሜን።